ሰላም ፕሮግራመሮች በዚህ አራተኛ ቪዲዮ ተመልሰናል ማለት ነው። በባለፈው እንዳየነው አሁን ደግሞ እንዴት ነው ቴክስትን ወይም ደግሞ ጽሁፎችን ከምስሎች ላይ ከፎቶዎች ላይ ቴክስት ኤክስትራክት አድርገን ወይም ሰብስበን ጽሁፎችን ብቻ የምናወጣው የሚለውን ቪዲዮ በዚህ እናያለን ብያለሁ። ስለዚህ በመጀመሪያ Pytesseract ጭነናል በባለፈው ቪዲዮ። ስለዚህ እሱን ከጫንን በኋላ ኢምፖርት እናደርገዋለን። ከዛ from pil import or import ብለን ኢሜጅ እናደርጋለን። ከዛ ኢሜጃችንን እናስገባለን ማለት ነው። ኢሜጅ ዳውት ብለን ኦፕን ከዛ የኢሜጃችንን ስም እናስገባለን። ኢሜጃችን py ቴክስት jpg ነው። ከዛ ቴክስት እኩል ይሆናል ተስ ኦር ደሞችኛውን ረጅም ከመጻፍ as ds ብለን እንጽፋለን ማለት ነው። ስለዚህ test image to image to string ነው። ኢሜጃችንን ወደ string እንቀይራለን ማለት ነው፣ ወደ ጽሁፍ። ከዛ እዚህ ጋር ኢሜጃችንን እናስገባለን ማለት ነው። ከዛ እዚህ ጋር ፕሪንት ማድረግ እንችላለን። ፕሪንት ቴክስታችንን ይሄንን ስናደርግ ግን አስታውሱ ቀጥታ አይሰራልንም። ይሄንን ስናደርግ ኢረር እናገኛለን። ብዙዎቻችን እዚህ ጋር ልንሳሳት እንችላለን፣ ቀጥታ ላይ ሰራልን ይችላል። እንደዚህ አይነትና የዘን ኢንስታሌሽኖች ቴዘራክት አልተጫነም ማለት ደግሞ የተጫነበት ቦታ አይሰራም ይላል። ስለዚህ ምን እናደርጋለን? ይሄንን ለማስተካከል እሱን ብቻ ኢምፖርት ማድረግ አይጠበቅብንም። ላይ ሄደን Pytesseract ብለን ወይም ደግሞ Tesseract ብለን ሰርች እናደርጋለን። ከዛ እሱን ሰርች ካደረግን በኋላ py.org የሚለውን እንነካለን ማለት ነው። ከዛ እሱን ስንነካ ይሄኛውን ቀጥታ ሄደን እዛ ላይ መጫን እንችላለን ይላል በኮማንድ። ስለዚህ ይሄንን ቀጥታ መጫን ብቻ አይደለም፣ ምንድነው ያደረገው ጉግል ከዚህ ጀርባ ሌላ የሚያደርገው ነገር አለ። ቀጥታ ኢንስታሌሽን ጋር ሄደን ማየት እንችላለን እዚህ ወደታች። ስለዚህ ተመልሰን Pytesseract ነው እኛ መጫን የፈለግነው ነው። ስለዚህ Pytesseract ክሊክ አድርገን ወደታች መሄድ እንችላለን። ከዛ ኢንስታሌሽን ጋር ስንሄድ pipe install Pytesseract መጀመሪያ ይሄንን እንጭናለን ይላል። ግን ከዚህ በፊት ጉግል Tesseract አዲሽናል ይሄኛውን መጫን ያለብን ነገር አለ፣ ሌላ ኤክስኪዩቲብል ፋይል አለ። ስለዚህ እሱን ክሊክ እናደርጋለን። ከዛ ቀጥታ GitHub ላይ ነው የሚወስደን። ከዛ GitHub ላይ ወደታች ከሄድን በኋላ ኢንስታሌሽን Tesseract ላይ ዩካን፣ ስለዚህ ሁለት አይነት ምርጫ ይሰጠናል ማለት ነው። ስለዚህ የምንጫነው ኢንስታል Tesseract via built-in package የሚላል እሱን ክሊክ እናደርጋለን። ስለዚህ እንደዛ የሄድን ስቴፑ ትንሽ በዛ ስለሚል ስቴፑ በዛ ከሚል በብዙ አይነት መንገድ Tesseract መጫን እንችላለን ማለት ነው። ስለዚህ ሊንኩን ከታች አስቀምጥላችኋለሁ ወይም ደግሞ ሊንኩን እዚህ ጋር ጽፋለሁ። ስለዚህ ይሄኛውን ቀጥታ ሄዳችሁ ኮፒ ፔስት ማድረግ ነው። ቀጥታ ኮፒ ፔስት ታደርጉት ዳውንሎድ አድርጎ ይጨርሳል ማለት ነው። Tesseract ዳውንሎድ ይሆናል። ወይም ደግሞ እዚህ ጋር ሊንኩን ኮፒ ፔስት ቢር እዚህ ጋር ቀጥታ ማውረድ ይጨርሳል ማለት ነው። ስለዚህ እኔ ኦሬዲ እያወረድኩት ስለሆነ 36 ሜጋባይት ነው። በእኔ በዚህኛው አሁን እየተሻሻለ ሊመጣ ይችላል። ከዛ ሲያልቅ ቀጥታ እንከፍተዋለን ማለት ነው። ስለዚህ ዳውንሎድ አድርጎ ጨርሷል ማለት ነው። ሊንኩን እዚህ ጋር አድርጋችሁ መጠቀም ትችላላችሁ። ከዛ ቀጥታ ጭናለሁ ማለት ነው። just for me ማለት ይቻላል። ሊፈለግነው ማድረግ እንችላለን። ኔክስት ነው። ከዛ እቺኛውን ፓዝ እንዳረሱት ወይም የሚጫንበትን ፓዝ እንዳረሱት፣ ስለዚህ ኔክስት ማድረግ እንችላለን። ስለዚህ ኢንስታል አድርጌ ጨርሻለሁ ማለት ነው። ስለዚህ ከዛ ts ስለዚህ በቴዘራክታችንን ጭነን ከጨረስን በኋላ በሌላ መንገድ በቀላል መንገድ መስራት እንችላለን ማለት ነው፣ ያን ብዙ ኮድ ከመጻፍ። ስለዚህ Pytesseract ጻፍን። ከዛ በኋላ
ቀጥታ ይሄ Pytesseract ዶት እቺኛዋ ከፈለግን ሌላ ስም መስጠት እንችላለን እዚህ as ptt or something ብለን ከዛ ያንን አስገብተን ከዛ ይሄንን ኮድ እንጽፋለን Pytesseract ዶት tesseract cmd r ብለን ከዛ ቴዘራክታችን የተጫነበትን ቦታ እናስገባለን ማለት ነው እንዳትረሱት ያልኩት ለዚህ ነው እቺኛዋ ወይም ደግሞ ኮምፒውተራችን ላይ ፈልገን Tesseract OCR የሚለው የተጫነበት ቦታ እንሄዳለን ማለት ነው ከዛ print ብለን ይሄኛውን ሴቭ ማድረግ እንችላለን ማለት ነው ስለዚህ ይሄኛውን ራን ስናደርገው ምን እናገኛለን እንደዚህ ያገኘን ማለት ነው ጽሁፋችንን አገኘን ማለት ነው ቴክስት ጽሁፉን ራሱ ለማየት ከፈለግን ደግሞ ስለዚህ ጋር Image-OCR ኢምፖርት አድርገን ከዛ ኢሜጃችንን ማየት እንችላለን ከዛ እዚህ ጋር ራን ስናደርገው ኢሜጃችንን ቴክስታችንን ማየት እንችላለን ማለት ነው ስለዚህ if you find this helpful please like and subscribe my YouTube channel ሀብኮድ ይባላል YouTube channel ስለዚህ ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ ማለት ነው ስለዚህ አሁን እንደዚህ ያደረገን ልክ እንስዘጋው ደግሞ የቴክስታችንን እናገኛለን ማለት ነው አሁን ያየነው ስለዚህ የፈለግነው ነገር ማስገባት እንችላለን አሁን ደግሞ ሌላ ኢሜጅ እንቀይርና እሱን ማየት እንችላለን ስለዚህ ይሄንን ሴቭ አድርገን ራን ብናደርገው ምን እናገኛለን ራን ስናደርገው which contains article about programming development bios python other tipsዎች አሉ ማለት ስለዚህ ልክ ይሄኛውን ስንዘጋው ቴክስት ማግኘት አለብን ስለዚህ እዚህ ጋር ልክ እንደምታዩት ምንም አይነት ቴክስት አልጻፈልንም ማለት ነው ለምንድን ነው ይባል አሁን እንዳያችሁት ከመጀመሪያው ኢሜጅ ጋር አንድ አይደለም ይሄኛው ኢሜጅ ሮቴት ሆኗል ወይም ደግሞ ቀጥታ አይደለም ኢሜጁ ያለው ስለዚህ የዞረን ነገር ይሄኛው ነገር አያነብልንም ማለት ነው ስለዚህ ያንን ኢሜጅ እንዴት ነው አንግሉን ጠብቀን አስተካክለን ቴክስቱን ወይም ደግሞ ኢሜጁን በስትክክል አዙረ ነው ከዛ በኋላ ያንን ቴክስት እንዴት ነው ማንበብ የሚቻለው ደግሞ ስለዚህ የመጀመሪያው ምስል እንዳያችሁት ላይክ እና ሰብስክራይብ አድርጉ ሀብኮድ የሚባል ቻናል አለ ስለዚህ እሱን አሁን የምታዩበትን ቻናል ሰብስክራይብ በማድረግ የተለያዩ ቪዲዮዎችን ፓይተን ማሽን ለርኒንጎች C++ ብዙ ነገሮችን እንለቃለን ማለት ነው እሱን ሰብስክራይብ በማድረግ እሱን ይዩት ስለዚህ እሱን ኢሜጅ ሳይሆን አሁን ይሄኛውን ኢሜጅ ደግሞ እንዴት አድርገን ሮቴት አድርገን እንደምናይ እናያለን ማለት ነው ላይክ እያደረጋችሁ ቪዲዮአችንን እንይ ስለዚህ ያሁኑን ኢሜጅ እንዴት ነው መጀመሪያ ያሁኑን ኢሜጅ እናስገባና ከዛ ያሁኑን ኢሜጅ ጠርዞቹን ወይም ኮርነሮቹን በመፈለግ እነሱን ወደ ተለያየ ነገር በመቀየር በቀላሉ መንገድ ኮንቨርት አድርገን አንድ ላይ እንየው ስለዚህ እዚህ ጋር ተከታተሉ መጀመሪያ ሲቪያችንን እና ነምፓያችንን አደረግን ለምን ኢሜጁን ስለምናዞረውና ማትሪክስ ስለምንጠቀም እንዲሁም ኢሜጁን ሮቴት አድርገን ወደ 3D ማትሪክስ ስለምንቀይረው ብቻ ኢሜጃችንን ስለምናስተካክለው ነምፓይንስ አደረግን ከዛ ቴክስታችን ኢሜጃችንን ኢምፖርት አደረግን ከዛ ልክ ከጨረስን በኋላ እነዛ ኤጆቹን ጠርዞቹን ዲቴክት ለማድረግ እንዲመችን ወደ ግሬ ስኬል ቀየር ነው ማለት ነው እዚህ ጋር መዛምን አደረግን ግሬ ኢሜጅ ብለን ራሱን ስም ሰጠነውና ቢትዋይዝ ኖት በሚል ሞጁል ወይም ፋንክሽን ግሬ ኢሜጃችንን ኢንቨርት አደረግነው ማለት ነው ድጋሚ መልሰን ኢንቨርት አደረግነው ከዛ አሁን ኢንቨርት ካደረግነው በኋላ የኤክስ እና የዋይ ኮኦርዲኔትን በመጠቀም ከዛ ፒክስሎቹ ከዜሮ የሚበልጠውን ፒክስሎች ኮለመን ስታክ በሚባል ሜተድ ኤክስ እና ዋይ ኮኦርዲኔቶቹን እናወጣለን ስለዚህ ከቀየርን በኋላ ኮለመን ስታክ በሚባል ሜተድ የተጣመመውን አንግላችንን ካልኩሌት እናደርጋለን አደረግነው ማለት ነው ስለዚህ እዚህ ጋር ኮኦርዲኔት ተጠቅመን ኮለመን ስታክ በሚል ተጠቀምን ከዛ አሁን ምን እናደርጋለን አንግላችንን እናወጣለን ማለት ነው እዚህ ጋር ምን አደረግን ኮለመን ስታክ እንዳልን ኮለመን ስታክ ሜተድን በመጠቀም የኤክስ እና የዋይ ኮኦርዲኔቶችን ፒክስል ከዜሮ የሚበልጠውን ሰሌክት እናደርጋለን ከዛ ሰሌክት ካደረግን በኋላ ሚን አርክ ሬክታንግል የሚባለውን ሜተድ ደግሞ በመጠቀም ከኔጌቲቭ 90 እስከ 0 ዲግሪ ያለውን ሬንጅ ሪተርን ያደርግልናል ማለት ነው ይሄኛው ሚን አርክ ሬክታንግል የሚለው የሲቪ2 ሜተድ ሲሆን እሱም ከኔጌቲቭ 90 እስከ 0 ዲግሪ ያለው ዜሮን ግን አካልልም ከኔጌቲቭ 90 እስከ 0 ያለውን አንግል ሪተርን ያደርግልናል ከዛ በኋላ እዚህ ጋር ከዚህ በፊት ፓርት 1 ላይ ወይም ፓርት 2 ላይ ስለ ጌት ሮቴሽን ማትሪክስ 2D እና ወይም ጌት ሮቴሽን ማትሪክስ 3D አሳይቻለሁ ማለት ነው ያላያችሁ ያን ቪዲዮ ተመልሳችሁት
ፓርት 1 ወይ ፓርት 2 ላይ ይሆናል። ስለዚህ ያ ጌት ሮቴሽን ማትሪክስ 2D ወይም 3D የሚለው ሶስት ነገሮችን ይወስዳል። አንግላችንን ይወስዳል፣ ሄይት እና ዊድዝ እንዲሁም ሴንተራችንን ይወስዳል ማለት ነው። ስለዚህ አሁን እነሱን እዚህ ጋር ካልኩሌት አድርገን አሳያችኋለሁ። ስለዚህ የምታስታውሱ ከሆነ ፓርት 1 ላይ ወይም ፓርት 2 ላይ ይመስለኛል ጌት ሮቴሽን ማትሪክስ 2D የሚለው ሶስት ፓራሜትሮች ይወስዳል። መጀመሪያ ሴንተራችንን ወይም ሴንተር ይወስዳል፣ ከዛ በኋላ አንግላችንን ይወስዳል፣ ከዛ እዚህ ጋር ደግሞ ይወስዳል ማለት ነው። ሶስተኛው ፓራሜትራችን ወይም ደግሞ ቲክነሱን ይወስዳል ማለት ነው። ስለዚህ ምን አደረግን እዚህ ጋር ሚናርክ በማለት ከኔጌቲቭ 90 እስከ 0 ያለውን አንግል አወጣን፣ ኮኦርዲኔቶቹን አወጣን፣ ከዛ በኋላ ሮቴት አደረግን፣ ከዛ አንግላችንን እዚህ ጋር አስቀመጥናቸው ማለት ነው ኮንዲሽን ስቴትመንት በመጠቀም። ስለዚህ እዚህ ጋር ኮንዲሽን በመጠቀም አንግላችን ከኔጌቲቭ 45 የሚያንስ ከሆነ 90 ዲግሪ እንጨምርበታለን፣ አለበለዚያ ደግሞ ፖዚቲቭ አንግል እናባዛዋለን ማለት ነው። በፖዚቲቭ አንግል እናባዛዋለን አንግላችንን ሮቴት የምናደርገውን አንግል ማለት ነው። እሱም ለምን ይጠቅመናል? እዚህ ጋር ለምናስገባው ፓራሜትራችን ይጠቅመናል ማለት ነው፣ ሁለተኛው አንግል። ከዛ እዚህ ጋር ሄይት እና ዊድዝ ብለን አወጣን ማለት ነው። እዚህ ጋር ሊስቶች በሊስትን ያስቀመጥነው ማለት ነው። ይሄንን ያላያችሁ ፓርት 1 ላይ ተመልሳችሁ በደንብ እዛ ላይ ስለማብራራው፣ ስለዚህ እዚህ ጋር ፓራሜትሮቹን አስገባን ማለት ነው። ከዛ ራፕ አፊን የሚል ደግሞ ሜተድ አለ። እሱንም እዛ በደንብ አሳይቼዋለሁ። ስለዚህ ይሄኛው ለምንጠቀመን የኢሜጃችንን ሴንተሩን ለማግኘት ተጠቀምን ማለት ነው። ከዛም በኋላ የዙሮን አንግላችንን እናገኛለን። ስለዚህ ይሄኛው መሐሉን አገኘን ማለት ነው። ስለዚህ ይሄኛው ሜተድ በመጠቀም ደግሞ ምን እናደርጋለን? የዙሮውን ወይም ደግሞ ኢሜጃችንን ሮቴት እናደርጋለን፣ እናስተካክለዋለን ማለት ነው። የተስተካከለ ኢሜጅ እናገኛለን ማለት ነው በዚህኛው። ስለዚህ አሁን የቀረን ምንድነው? ኢሜጃችንን ዲስፕሌይ ማድረግ ነው ማለት ነው። ስለዚህ እዚህ ጋር አሁን ኮዳችንን ጨረስን ማለት ነው። ኢሜጃችንን እናያለን። ስለዚህ በአጠቃላይ እዚህ ጋር ምንድነው ያደረኩት? ነምፓይ እና ሲቪን ኢምፖርት አደረኩኝ፣ ከዛ ኢሜጅን አስገባሁኝ፣ ከዛ ኢሜጅን ወደ ግሬ ስኬል ቀየር ነው። ያ ደግሞ ቶሎ ብለን ኤጆቹን ዲቴክት ለማድረግ ይረዳናል። ከዛ በኋላ ቢት ዋይዝን በመጠቀም ግሬ ኢሜጁን ኢንቨርት እናደርገዋለን። ከዛ ኮለመን ስታክ በመጠቀም ደግሞ ከዜሮ በላይ የሆኑትን የኤክስ እና ዋይ ኮኦርዲኔቶችን ካልኩሌት እናደርጋለን። ከዛ በኋላ እሱን ካደረግን በኋላ ደግሞ ሚናር ኮሬክት የሚለውን ሜተድ በመጠቀም ከኔጌቲቭ 90 እስከ 0 ድረስ ያለውን አንግል ሪተርን ያደርግልናል ማለት ነው። የዞረውን ወይንም የተጣመመውን አንግል ማለት ነው። ስለዚህ ከዛ እሱኛውን በአንግል የሚባል ቫሪያብል አስቀመጥ ነው አንግላችን ስለሆነ ማለት ነው። ከዛ ኮንዲሽን ስቴትመንት በመጠቀም ከኔጌቲቭ 45 ዲግሪ በታች ያለውንና ከዛ በላይ የሆነውን ኮንዲሽን ስቴትመንት በመጠቀም አንግሎችን አስተካከልን። ከዛ ሄይት እና ዊድዙ ወይም ደግሞ ይሄኛው ሴንተራችንን ለማግኘት ነው የተጠቀምነው። ስለዚህ ይሄኛው ደግሞ ሮቴት የምናደርግበት ነው። ከዛ ይሄኛውን ሜተድ በመጠቀም ደግሞ ኢሜጃችንን አዞርን አስተካከልን ማለት ነው። ስለዚህ አሁን ኢሜጁን ቀጥታ አድርጎ ነው የሚያሳየን ማለት ነው። ስለዚህ አሁን ይሄኛውን ራን ስናደርገው ማለት ይቻላል። ስለዚህ አሁን አንግላችንን አስተካከልን ማለት ነው። አሁን ይሄንን አንግል ካስተካከልን በኋላ አሁን ቴክስቱን ኤክስትራክት ማድረግ እንችላለን ማለት ነው። ስለዚህ አሁን የዚህን ቴክስት እናንተ ኤክስትራክት አድርጋችሁ ሞክሩት። ስለዚህ ይሄ በጣም ወሳኝ የሆነ ቱቶሪያል ነው እና ደግሞ አሁን በቀጣይ ደግሞ የምናየው ምንድነው የምንፈልገውን ከለር እንዴት ነው ከአንድ ካስገባንለት ኢሜጅ ላይ ለይተን ለብቻ ማውጣት የምንችለው። ለምሳሌ መኪና ሊሆን ይችላል፣ ኦር ሃይላንድ፣ ኦር ማብሪያ ማጥፊያ፣ ኦር ኳስ ሊሆን ይችላል። እነዛን ከለሮች ለየብቻ እንዴት ነው ለይተን ማውጣት የሚለውን ደግሞ እናያለን ማለት ነው። ስለዚህ እሱን እና እንዴት ነው የምናደርገው? በመጀመሪያ ነገሮችን ኢምፖርት እናደርጋለን። ስለዚህ ላይቲንግ ለዛሬ እዚህ ላይ ይብቃን። በሚቀጥለው ቪዲዮ አሁን ያልኳችሁን እንዴት ነው ለየብቻ ለያይተን ማውጣት የምንችለው የሚለውን እናያለን። ስለዚህ እሱን ስንጨርስ ደግሞ መጨረሻ ላይ ፌሻል ሪኮግኒሽን ምናምን ብዙ አፕሊኬሽኖችን እንሰራለን። ሪል ወርልድ ቀጥታ ካሜራን በመጠቀም ማለት ነው። እንደዚህ ፎቶ እያየን ሳይሆን ቀጥታ ካሜራን በመጠቀም እናያለን። ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ስለዚህ በሚቀጥለው አገኛችኋለሁ። መልካም ጊዜ።